ይሄ በደንብ የተነጠረ ቂቤ ነው። በኮሰረት፣ በኮረሪማ፣ በጥቁር አዝሙድ እና በነጭ አዝሙድ ጠጅ ሳርም ገብቶበታል። እናቴ ናት ይሄን ቂቤ ማንጠር አነጣጠሩ ያሳየችኝ። እና አሁን የጉራይ ክትፎ ነው የምንሰራው። እሳቱን ቀነስ ባለ መሆን አለበት። ሚጥሚጣ ይደረጋል። እንደ ስጋው ብዛት እና ማነስ ነው የምታደርጉት በግምት። ይሄንን ጨውን የከተትኩት አሁን የሚደክምት ወደሱ ያስፎክሬ ነው። ከዛ በኋላ ኮረሪማችን እናደርጋለን። በራሱ እንዲዋሃድ ትንሽ እንትንለዋለን። ከዛ በኋላ ተመልሼ እመጣና ስጋውን ደግሞ እንዴት እንደሚቀላቀል አሳያችኋለሁ። አሁን ይኸው የክትፎ ስጋ ትኩስ ስለገዛሁት ደም ምናምን አይኖረውም፣ ማንጠባጠብ አይኖርብኝም። ይኸው ንጹህ ነው። ከዚህ በኋላ ቀስ እያልኩኝ ትንሽ ስለጋለ ልጠብቀው፣ እንዳይጠበስብኝ ክትፎ ትንሽ ቂቤው እስከሚበርድ ድረስ መጠበቅ አለብኝ። ከዛ በኋላ ስጋውን አንድ ጊዜ መጨመር እንችላለን። ብዙ እንዳይጠበስብኝ ነበረ ስለጋለ፣ ግን ቶሎ ቶሎ ገልበጥ ገልበጥ ስለማደርገው አይመስልም። በማንኪያም ማድረግ ይቻላል። ከተፈለገም ደግሞ እንደኔ በግላቭ እኔ ግላቡ ስለሚመቸኝ ነው በደንብ ለማብሰል ለመቀላቀል። ትንሽ ይሄው አይታችኋል፣ በስሎብኛል። በእርግጥ ግን ሲቀላቀል ብዙም አይታይም። እንግዲህ ቂቤውን ቢሆን እንደራሳችሁ ምርጫ ትንሽም በዛም ማድረግ ይቻላል። ያው ቂቤው ነው የሚያጣፍጠው ክትፎን። አንዳንዴ ደግሞ ነጫጭ እንደዚህ ስራ ስር ስታገኙ ማውጣት አለባችሁ፣ ከክትፎ ጋር እንትን አይልም። ያው እንግዲህ በእርግጥ ስጋው ትንሽ ቅላት ወይም ትንሽ ትንሽ ነጫጭ ነገር ስላለው ነው እንጂ ነጩን ስራ ስሩን እያወጣው ነው። አሜሪካ ሀገር እንግዲህ እንደ ኢትዮጵያ አይደለም፣ ራሳችንን ለቅመን ማውጣት አንችልም። ይቀላቀልበታል። ነገር ግን ያው ይሄ እና እህቴ ቀምሰነው ነበረ። ትንሽ ሚጥሚጣና ትንሽ ኮረሪማ ይጎለዋል። አሁን ጨምረን እየቀላቀልን ነው። ድጋሚ ልክ እንደዛው ቴስት እያደረጋችሁ የፈለጋችሁትን ያነሰ ነገር፣ ጨውም ከሆነ ሚጥሚጣም ይሁን የፈለጋችሁትን ነገር መጨመር ትችላላችሁ በላዩ ላይ። አሁን ከዚህ በኋላ ትንሽ ቂቤ አድርጌያለሁ። ሞቅ ሞቅ አድርጌ ልከተው ነው፣ ልገለብጠው ነው ወደ ጣባው ማለት ነው። እንዳይበስልብን ቶሎ ቶሎ ማገላበጥ አለብን። ነገሩ ማለት ብዙም አይመችም። በእጄ በጓንቱ ይሻለኛል።
በዚህ መልኩ ጣባው ላይ ይጠበቃል ማለት ነው። አሁን እንኳን ቀርቷል። በፊት ግን ፋሽን በነበረ ሰዓት አብሶ ሀገር ቤት ዲዛይን ይደረጋል። ቅቤ እየተነከረ እዚህ ላይ በሹካ በማንኪያ ዲዛይን ይደረጋል። አሁን ደግሞ ቀርቷል ስለተባለ እኛም ትተናል። ያው በዚህ መልኩ ዝም ብሎ እንድች እንድች አድርጎ ከዛ በኋላ መብላት ነው። አመሰግናለሁ። Till I get up, time is